የማህበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም የማህበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም ክፍል የተለያዩ መንፈሳዊ ተግባራትን ያከናውናል። በተለይም ደግሞ በገጠርና ጠረፋማ አካባቢ ያሉ ምዕመናንን በሐዋርያዊው ጃንደረባ ባኮስ ተልእኮ ያጠመቀ ከቤተ ክርስቲያን ህብረት ይደምራል። አገልግሎቱ እጅግ ፈተና የበዛበትና የበርካታ ምዕመናንን ድጋፍና ተሳትፎ የሚጠይቅ ነው። ስለሆነም ማህበረ ምዕመናን የዚህ ሐዋርያዊ አገልግሎት አካል እንድትሆኑ ጥሪውን ያስተላልፋል። ለበለጠ መረጃ 0911382753 0111553232 ይደውሉ። የማህበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም